سلام تناست لين تمل كاتشاتن كتغري تلفزيون يا مارنيا وقام قايكت تاسر جتاتشنا هوني جمرال كازينا وچغا ما عد هايلم بقدميام بشران داسلاسي باسكفي هوني تالا يميگنيو تفناقاي وگنوچ تتقامي لمادرك بمالم اربع تفناقاي سيتوچ بمگب زگجت مويا بماسلطن ماسمرقون هوبيت سنيا مگبار سناي توقام گلهصم تفناقايچو بسمممنتو مسرت اهونم يا فيدرال منگس وريقياچو اندي ملساچو بمطوابق لاي يگنيالو لهافتوم ردا زگبا برزاف گبر صادقان በትግራይ በተከሄደው አውዳሚ ጦርነት ከቤት ንብረታቸው ተፈናቅለው በችግርና መከራ ውስጥ የሚገኙት የምዕራብ ትግራይ ተፈናቃዮች ተስፋ ይጣሉበት የፕሪቶሪያው የሰላም ስምምነት ሳይታደጋቸው አሁንም አራተኛ ክረምት በዝናብ በውርጭና ንፋስ አሳልፈው ቁርና ጻሃይ ተፈራረቀባቸው ከባድ ዋጋ እየከፈሉ ይገኛሉ። ታዲያ ለነዚህ በችግርና መከራ እንዲሁም በተስፋ መቁረጥ ውስጥ ያሉት ተፈናቃዮች ግኖች በአቅማቸው ለማገዝ ሆፕ የተሰኘው ምግባረ ሰናይ ተቋም ከኒው ደየ ምግብ ማሰልጠኛ ማዕከል ጋር በመተባበር ከተለያየ የምዕራብ ትግራይ አካባቢዎች ተፈናቅለው በሽረ ከተማ ተጠልለው የሚገኙትን 40 ሴቶች በምግብ ዝግጅት በማሰልጠን ተማሪዎችን አስመርቋል። የተቋሙ መስራችና ስራ አስኪያጅ አቶ ዳንኤል አድማሱ ተመራቂ ሴቶች ወደ ስራ እንዲገቡ ሁሉም የበኩሉን ድርሻ እንዲወጣ ጠይቀዋል። እዚያት መድዓን ዘላዋ አህዋትና እንደተና ዛሬ ተመረቁት እህቶቻችንና ልጆቻችን በግልም ይሁን ተደራጅተው ወደ ስራ እንዲገቡ የኛና የሌሎች ምግባረ ሰናይ ተቋማት እንዲሁም የመንግስት የቤት ስራ መሆኑን እየገለጽኩ ለዛሬው ቀን እንኳን አደረሳችሁ ለማለት ወዳለሁ። የኒው ደየ ምግብ ዝግጅት ማሰልጠኛ ማዕከል ስራ አስኪያጅ ወይዘሮ ለተፈራን ክፍላይ በበኩላቸው ወጣቶች የስራ እድል ተጠቃሚ ለማድረግ በተቀናጀ መልኩ ሊሰራበት ይገባል ብለዋል። ዘለቀ ንብረት አጥፍተህ ካምናስ ስደት እንኳን ያለህን ንብረት አጥፍተህ ወደ ስደት ከመሄድ መንግስት ግብረሰናይ ድርጅቶች ህዝብ ባለሀብቶች ሁላችንም ባለን አቅም ተጋግዘን ወደ ስደት እየሄደ ያለውን በስደት እየቀረ ያለውን የወንድሞቻችንና የጓደኞቻችንን ህይወት መታደግ እንችላለን። ተመራቂዎቹ በበኩላቸው ራሳቸው እንዲችሉ ለተደረገላቸው ድጋፍ አመስግነዋል። ተፈናቃዮች ነን ምንም አይነት ነገር የለንም አሁን በንብረትም ይሁን በሁሉም ነገር እንደሚያግዙን ተስፋ እናደርጋለን። ይሄንን እድል ያላገኙት እህቶቻችንም ይህ በጎ ምግባራቸው እንዲቀጥሉበት እንፈልጋለን። ከሞቱት የማይተናነስ ህይወት እያሳለፍን ነው እናም ሆፕ ከዛንስቶ ለዚህ ስልጣና አብቅቶናል። የኒው ደይ ማሰልጠኛ ማዕከልም እንደወላጅና እንደእናት የጎደለው ሞልቶ የዚህ ሞያ ባለቤት አድርጋናለች እሷንም ማመስገን ፈልጋለሁ። የሽረንዳስላሰ ከተማ ከንቲባ ተወካይ አቶ ጎይቶም ይስማው እንደ ከተማ ለተመረቂዎች አስፈላጊውን ድጋፍና ክትትል እንደሚደረግ ተናግረዋል። እነዚህ ብቁ ሞያ ይዘው የወጡት ሴቶች በተቻለ መጠን ወደ ስራ እንዲሰማሩ እንደ ከተማ አስተዳደር በቂ ዝግጅት ሊደረግላቸው እንደሚገባ በዚህ አጋጣሚ ለመግለጽ ወዳለሁ። ሌሎች ምግባረ ሰናይ ተቋማትም መሰል በጎ ተግባር እንዲከተሉ ጥሪን ማቅረብ ፈልጋለሁ። የፕሪቶሪያው የሰላም ስምምነት በሙሉነት ተተግብሮ ተፈናቃይ ወገኖች ወደ ቀያቸው እንዲመለሱ የፌደራል መንግስት አሁንም ቢሆን ኃላፊነቱን እንዲወጣ የምዕራብ ትግራይ ተፈናቃዮች እየጠየቁ ይገኛሉ። የትግራይ ልማት ማህበር የትግራይ ጤና ቢሮና ዩኒሴፍ ጋር በመተባበር ከ800 ሺህ በላይ ህዝብ ተጠቃሚ የሚያደርግ የማህበረሰብ ተኮር የአመጋገብ ስርዓት ፕሮጀክት ይፋ ማድረጉን የትግራይ ልማት ማህበር አስታወቀም። ፕሮጀክቱ የህዝቡን ተጠቃሚነት የሚያሳድግ በመሆኑ ሁሉም ባለድርሻ አካላት ትኩረት ሰጥተው እንዲሰሩም ጥሪ ቀርቧል። ብርቱካን ጌታዬ የትግራይ ልማት ማህበር የትግራይ ጤና ቢሮና ዩኒሴፍ ጋር በመተባበር በትግራይ ደቡባዊ በደቡብ ምስራቅ ማዕከላዊ ምስራቃዊና ሰሜን ምዕራብ ዞኖች ከ800 ሺህ በላይ ህዝብ ተጠቃሚ የሚያደርግ ማህበረሰብ ተኮር ያመጋገብ ስርዓት ፕሮጀክት ይፋ ሆኗል። የትግራይ ልማት ማህበር ስራ አስፈጻሚ አቶ ተስፋይ ገብረ እግዚአብሔር ማህበሩ ይፋ በሆነው ፕሮጀክት አማካኝነት ዘላቂ የሆነ ዋስትና ያለው ያመጋገብ ስርዓት በመፍጠር ብቁ የሀገር ተረካቢ ትውልድ ለመገንባት የሚያደርገውን ቅስቀሳሴ አጠናክሮ እንደሚቀጥል ገልጸዋል። ምስናይ ህርሻ ማጥሮት ምስናይ ጽሬት ከባቢ ተታይዙ ዝስራህ ፕሮጀክቱ ከእርሻ ምርትና ከአካባቢ ንጽህና ጋር ተያይዞ የሚሰራ ነው። በመሆኑም ከእድገትና ከድንገተኛ ሁኔታዎች ምላሽ መስጠት ጋር ተስስር ያለው ስለሆነ ነው መሰረታዊ ጉዳይ ነው ያለው። ፕሮጀክቱ በእርሻ ጉዳይ የውሃ አቅርቦት ማዕከል ያደረገና በሰፊው ደግሞ የህብረተሰቡን ተሳትፎ ያረጋገጠ የአመጋገብ ስርዓትን ለማስተዋወቅ
يالا مسرانو بتغراي تينا بيرو يامغاغب سرعات داريكتر اتو تسفاي تمسغن ببوكولاچو باتقالاي 52 مليون بر وچ يميدرغبت ب10 ورداوچ تگباراو يميهوننا ك5 عامت بتاچ لهونو حصاناتنا لاطبيناتوچ تتقامي يميادرغ بروجكت مهونون ابرارتوال بروجكت زي ني كاو شمن تميتن شمن تشحن 529 ساعتن محبرسه توصحنت تگبرن يي بروجكت ك800 شي بلاي حزب تدراش يميادرغ نو كنزي حس دگما ወደ 118500 በላይ ለሚሆኑ ከ5 አመት በታች ለሆኑ ህፃናት ለማዳረስ የታሰበና 27600 ለሚጠጉ አጥዊናቶችና ነፍሰጥሮች ተጠቃሚ ለማድረግ ያለመ ነው። በፕሮጀክቱ ይፋዊ ማስጀመሪያ መርሃ ግብር ላይ የተሳተፉ የዞንና የወረዳ የጤናው ዘርፍ አመራሮችም ከሁሉም የፕሮጀክቱ አመራሮች ጋር በመተባበር ለፕሮጀክቱ ተግባራዊነት በትኩረት እንደሚሰሩ አረጋግጠዋል። قتل مناي كلن سيكترات بحابيرن ذوطو قتل ملو كلهم سيكتروچ بغرا يوطت اقد علم يهنن اقد بسفيو لما تكبر دغمو كتغراي لما تمحبر غار هونن بهبرسبو لوط لمامطات ابرن سرالن ازي اندغنا بغصالت ندح تسريحو ياو كافت زخف نحصرات مغبي يه بقطعينت كتسرابت قطعيون تولد ككفاي مغبي ادرات ليادن يمياسچل سرا مسرات مهونون نو لارغاغطلاچو يمچلو በኢትዮጵያ የዓለም ምግብ ፕሮግራም በትግራይ የአርሶ አደሮችን የምግብ ዋስትና ለማረጋጋት በሚከናወኑ ስራዎች ድጋፉን አጠናክሮ እንደሚቀጥል አስታወቀም። ማህበር ረድኤት ትግራይ ማረት ከዓለም ምግብ ድርጅት ጋር በመተባበር በራያ አዘቦ ወረዳ በመርጥ ዘር አቅርቦትና በተፋሰስ ስራዎች ላይ ጉብኝት ተካሂዷል። የታደለ ዳኛው ዘገባ ሙሉ ብርሃን ዳርጌ አዘጋጅቷልች። በትግራይ ደቡባዊ ዞን ራያ አዘቦ ወረዳ በርሻና በተፋሰስ ስራዎች ላይ ማህበራዊ ረድኤት ትግራይ ማረትና የዓለም ምግብ ፕሮግራም በጋራ በመሆን ባደረጉት ድጋፍ የለማ የማሽላ ምርጥ ዘር ሁኔታንና ለውሃ መፋሰሻ በተሰሩ ስራዎች ላይ ጉብኝት ተካሂዷል። በወረዳው ከ1600 በላይ አርሶ አደሮችን ተጠቃሚ ያደረገ የማሽላ ምርጥ ዘር ከ670 ሄክታር መሬት በላይ በኩታ ገጠም መዘራቱን የገለጹት በማረት የርሻና የተፈጥሮ ሀብት ዳይሬክተር አቶ ደስታ ገብረ ሚካኤል በያንዳንዱ ቀበሌም አጋጂ የተፋሰስ ስራዎች እንደተከናወኑ ይገልጻሉ። አብራይ አዘቦን አብ ተحت ያዲያውን አክልተ ወረዳ ፕሮጀክት ቀሪጹ በራይ አዘቦና በتحت ያዲያቦ ማረትና የዓለም ምግብ ፕሮግራም ፕሮጀክት ቀርጸው እየሰሩ ነው። በአብዛኛው በማሽላ ምርት ላይ ትኩረት አድርገን ነው እየሰራን ያለ ነው። የምግብ ዋስትናን ማረጋጋት በኮንክሪት የተሰራ የውሃ ተፋሰስ ስራ እንዲሁም የጥገና ስራዎችን አከናውነናል። በጉብኝቱ ላይ የተገኙት በኢትዮጵያ የዓለም ምግብ ፕሮግራም ተወካይ ሮበርት አካሻ በበኩላቸው በትግራይ የአርሶ አደሮች የምግብ ዋስትናን ለማረጋጋት ተቋማቸው የሚያደርገውን ድጋፍ አጠናክሮ እንደሚቀጥል አረጋግጠዋል። supporting the people of Tigray to help them rehabilitate and ያደረግን ያለነው ድጋፍ የትግራይ ህዝብ ከደረሰበት ችግር ለማውጣት የምግብ ዋስትናውን ማረጋጋት ቀዳም ጉዳይ በመሆኑ ነው። ዛሬ በማሽላ ምርትና በውሃና ተፋሰስ ስራዎች ላይ የተከናወኑ ስራዎች ለህብረተሰቡ የሚያስገኙትን ጥቅም ለመታዘብ ችለናል። እንዲህ አይነቱ ድጋፍ ለትግራይ ህዝብ እጅግ አስፈላጊ በመሆኑም ድጋፉ እንደ የዓለም ምግብ ፕሮግራም ተጠናክሮ ይቀጥላል። የወረዳው አርሶ አደሮችን በተደረገላቸው ድጋፍ ደስተኞች መሆናቸውንና የተሻለ ምርት ለማግኘት ተስፋ መሰነቃቸውን ገልጸዋል። የተዘሪ በአይነት ለሆመ ጽቡቅ ምርት ካቲል ተስፋነናይ ማለት አዝርቱ እንደምታይት ጥሩ ምርት ያስገኛል ብለን እናስባለን። ከዚህ ቀደም በአርሶ አደሩ ጉልበት ብዙ ድካም ተደክሞበታል። አሁን ግን በቴክኖሎጂ ታግዞ ስለተሰራ ለቀጣዩ የበለጠ ጥቅም ይሰጣናል ብለን እናስባለን። ማሽላ ተሁናይና ትመሽላ ዘርና ጽቡቅ ደረጃ ይድንሆ የማሽላ ምርጥ ዘር ተሰጥቶን ዘርተን በጥሩ ሁኔታ ላይ ይገኛል። ሁለት እጥፍ ምርት እናገኛለን ብለንም ተስፋ አድርገናል። የትግራይ የግብርናና ተፈጥሮ ሀብት ቢሮ ኃላፊ ዶክተር እያሱ አብርሃ አርሶ አደሩ በምግብ ራሱን ለመቻልና አናኗሩን ለማዘመን የሚደረገው ጥረት ተጠናክሮ እንደሚቀጥል ተናግረዋል። አርስታይና ሙርዘር ህጽረት ይገጥማለሁ ካላይድማ ደጋፋይ ዘሆነ ናይማይ አብቀ ማአኸል ሰአን ሐንቲ ማይናበለ አርሶ አደሩ የምርጥ ዘር ጥረት እያጋጠመው መጥቷል። ሌላኛው የውሃና የኤክስቴንሽን ስራዎች ችግር አሉበት። አሁን እዚህ የተጀመረው በቀጣይም በሌሎች አካባቢዎች እያሰፋን ከሄድን ትልቅ ለውጥ ይመጣል የሚል እምነት አለን። የደረሱ ሰብሎችን ወቅቱ ባልጠበቀ ዝናብ ጉዳት እንዳይደርስባቸውም አርሶ አደሩ እህሉን ተቀናጅቶ በመስራት ቀድሞ መሰብሰብ እንደሚያስፈልግም ዶክተር ያሷክለዋል። አብሐድ እዋን
عصير خالص يسكا تزناب عند حاوسي خيو زعبيت مهرتنا مركع عدل للناس لازم أرتو أدرو بوقتو أهلون ما تشدنا مسبسب كشالة باقي مرت يمغني تدل علىو بمهنوم أرتو أدرو مرتون بوقتو عندي سبسب ما درجي قبل بزهم بتروهني تعلون سبل مرتون لمغني ياسشلو المالتنو خلينا كوتش وراغن يناتشو مرجاوش سنالف ዩክሬን እና ሩሲያ እያንዳንዳቸው በደርዘን የሚቆጠሩ የድሮን ጥቃቶች አከሸፈን ይያሉ እንደሆነ ተገለጸ። ሩሲያ 46 የዩክሬን ድሮኖች መታመጣሏን ስትገልጽ በአንጻሩ ኬቭ 27 የሩሲያ ድሮኖች መትቻለው ስትል አስታውቃለች። የዩክሬን አየር ኃይል በዛታቸውና አይነታቸውን ሳይጠቅስ ከሩሲያ ደንበር ቢልጎርድ ክልል አቅራቢያ ብዙ ሚሳኤሎች ተተኩሷል ሲል ማስታወቁም ተጠቅሷል። ሩሲያ 28 ሰው አልባ አውሮፕላን በዩክሬን ላይ በተኩስም ከነዚህ ውስጥ በ24ቱ ግዛቶች ተመተው ወድቋል ሲል መግለጫው አክሏል። በተጨማሪም የዩክሬን ዋና የጦር አዛዥ ምንም እንኳን ዝርዝሩ ባይገልጹም የዩኬቭ ኃይሎች በመስራቃዊ ሩሲያ በተያዘችው ሎሃንካስ ክልል የሚገኝ የነዳጅ ማከማቻ መጋዘን መተው በእሳት አቃጥለዋል ማለታቸው የቪኦኤ ዘገባ አትቷል። ይሁን እንጂ መስኮ ጥቃቱን አላረጋገጠችም። ነገር ግን የሩሲያ መከላከያ ሚኒስትር ጦር ኃይል ሩሲያ በአንድ ጀምበር 47 የዩክሬን ሰው አልባ አውሮፕላኖችን መጣልዋን ገልጻለች። ድሮኖቹ 17ቱ በደቡብ ምስራቅ ክሮስ ኖርድ ክልል 16 በአዜብ ባህርና 12 በሉክረስ ደንበር ላይ መውደቃቸውን የጦር ኃይሉ ጭምር ገልጿል። ሩሲያ የዩክሬን ከወረረበት ከጎርጎርሳውያኑ የካቲት 2022 ወዲህ ሀገሪቱ እጅግ ከባድ የሆነባት የክረምት ወራት እየተጋፈጠች እንደምትገኝ ተመላክቷል። በዚህ ወቅትም የሩሲያ ኃይሎች በመስራቃዊ ግንባር በኩል ግስጋሴያቸውን በማድረግ የዩክሬን የኃይል አውታር ላይ ኢላማ አድርገዋል ሲል ዘገባው አስነብቧል። በመጨረሻም አሜሪካ እጩ ፕሬዝዳንት ካሜላ ሃሪስ ጤናቸው በጥሩ ሁኔታ ላይ እንደሚገኝ ለመራጮች ለማረጋገጥ የህክምና ማስረጃዎች ይፋ ሲያደርጉ ተፎካካሪያቸው ዶናልድ ትራምፕ ተማሳሳዩን እንዲያደርጉ ግፊት እየበረታባቸው ነው ተባለም። ነገር ግን የትራምፕ ረዳቶች የህክምና መዝገቦቻቸው ይፋ ሳይያደርጉ የግል ዶክተራቸው ጤናቸው ያለምንም እክል በጥሩ ሁኔታ ላይ እንደሚገኝ በመጥቀስ ምላሽ ሰጥቷል ተብሏል። የቢቢሲ ዘገባ ማዓዛ መኮንን። እጩ ፕሬዝዳንት ካማላ ሃሪስ ጤናቸው በጥሩ ሁኔታ ላይ እንደሚገኝ ለመራጮች ለማረጋገጥ የህክምና ማስረጃዎቻቸውን ይፋ ሲያደርጉ ተፎካካሪያቸው ዶናልድ ትራምፕም ተመሳሳይ እንዲያደርጉ ግፊት እየበረታባቸው ነው ተባለ። የዲሞክራቲክ ፓርቲ እጩዋ ምክትል ፕሬዝዳንት ሃሪስ ተፎካካሪያቸው ዶናልድ ትራምፕ የህክምና ማስረጃዎቻቸውን ይፋ ባለማድረጋቸው ግልጽነት ይጎላቸዋል ሲሉ ከሷቸዋል ያለው ዘገባው። ምክትል ፕሬዝዳንት ሃሪስ አክለውም የሪፐብሊካን ፓርቲው እጩ የቀድሞው ፕሬዝዳንት ትራምፕ ለፕሬዝዳንትነት ብቁ ይሁኑ አይሁኑ የአሜሪካ ህዝብ እንዲያውቅ አይፈልጉም ብለዋል። ነገር ግን የትራምፕ ረዳቶች የህክምና መዛግብቶቻቸውን ይፋ ሳይያደርጉ የግል ዶክተራቸውን ጤናቸው ያለምንም እክል በጥሩ ሁኔታ ላይ እንደሚገኝ በመጥቀስ ምላሽ ሰጥቷል ተብሏል። ትራምፕ የምርጫ ቀስቀሳ ቡድን አባላት እጩ ፕሬዝዳንት በጣም የተጨናነቀ የምርጫ ቀስቀሳ ዘመቻን በብቃት ያካሄዱ መሆናቸው በመግለጽ ሃሪስ የዛን ያክል ጥንካሬ የሚጠይቅ ብቃት የላቸውም ሲሉም ተችቷል። በሁለቱ ፕሬዝዳንታዊ እጩዎች መካከል የትችት ቃላት ልውውጥ የተጀመረው የምክትል ፕሬዝዳንቷ ጽፈት ቤት ካማላ ሃሪስ ፕሬዝዳንት ሆነው አሜሪካን ለማገልገል የሚያስፈልገው አካላዊና አእምሮአዊ ጥንካሬ እንዳላቸው ያሳያል ያሉትን የህክምና ምርመራ ውጤት ይፋ ካደረጉ በኋላ ነው። ለሶስት ዓመታት የሃሪስ ሐኪም ሆነው ያገለገሉ ያሉት የአሜሪካ ሰራዊት ኮሎኔል ዶክተር ጆሹዋ ሳይመንስ ህክምና ማስረጃው ላይ ምክትል ፕሬዝዳንቷ የተለያዩ ምርመራዎችን በማድረግ ጤናማና ንቁ የህይወት ዘይቤ እንዳላቸው ቸው ማረጋግጧል። የሃሪስ የህክምና ውጤት ይፋ መደረጉን ተከትሎ የምርጫ ዘመቻ ቃል አቀባያቸው በማህበራዊ ትስስር ገጻቸው ላይ ዶናልድ ትራምፕ አሁን የርሶ ተራ ነው ሲሉ ጥሪ አቅርበዋል። ዲሞክራቶች ሪፐብሊካኖችን በመወከል የፕሬዝዳንታዊ ምርጫ ተፈካካሪያቸው የሆኑት የ78 ዓመቱን ትራምፕ በእድሜ መግፋትና በአእምሮ ብቃታቸው ሲተቹአቸውም ቆይቷል። ዶናልድ ትራምፕ በዚህ ወር መጨረሻ ላይ በሚካሄደው ምርጫ ለሁለተኛ ጊዜ ለፕሬዝዳንትነት የሚያሸንፉ ከሆነ ከአራት ዓመት በኋላ
የመሪነ ዘመናቸው ሲያጠናቅቁ በመጪው ጥር ስልጣን ከመያስረክቡት ጆ ባይደን ጋር በአሜሪካ ታሪክ በእድሜ የገፉ የአሜሪካ ፕሬዝዳንትነትን ታሪክ ይጋራሉ። ከተቀናቃኛቸው በኩል የሕክምና ማስረጃዎቻቸውን ይፋ እንዲያደርጉ ግፊት የበረታባቸው ትራምፕ የምርጫ ዘመቻ ኃላፊው በሰጡት ምላሽ የቀድሞው ፕሬዝዳንት የግል ዶክተራቸውና የግድያ ሙከራ ከተካሄደባቸው በኋላ ሕክምና ያደረጉላቸው ሐኪሞች የጤንነታቸው ሁኔታ ተገልጿል በማለትም ምላሽ ሰጥቷል። ተመልካቾቻችን ዜናዎቻችን በዚህ አበቁ። በያላችሁበት ሰላም።